ባለፉት አመታት የሰሯቸውን ተፋሶች የመንከባከብ ስራ እያከናወኑ መሆናቸውን በምዕራብ ጎጃም ዞን የደንበጫ ዙሪያ ወረዳ አርሶ ተናገሩ የወረዳው ግብርና ጽፈት ቤት በየቀበሎ የተመረጡ ሞዴል ተፋሶችን በማልማት አርሶ አደሮችን ተጠቃሚ ለማድረግ እየሰራው ነው ብለዋል መረጃው የደንበጫ ዙሪያ ወረዳ ኮሚኒኬሽን ጽፈት ቤት ነው ቴዎድሮስ ደሴ ያቀርበዋል። ባለፉት አመታት በሰሯቸው የተፈጥሮ ሀብት ስራዎች ተጠቃሚ በመሆናቸው በዘንድሮ የተፈጥሮ ሀብት ስራ በንቃት እየተሳተፉ መሆናቸውን በምዕራብ ጎጃም ዞን የደንበጫ ዙሪያ ወረዳ አርሶ አደሮች ተናግረዋል በወረዳው በተለያዩ ቀበሌዎች የተፈጥሮ ሀብት ስራ ሲያከናውኑ ያገኘ ናቸው አርሶ አደሮች የተፈጥሮ ሀብት ስራ የሚሰራባቸውን ተፋሰሶች በመለየትና መሬቱ በጎርፍ እንዳይጎዳ የመሬቱን ለምነት ለመጠበቅ በጋራ እየሰሩ መሆኑን ገልጸዋል የተፈጥሮ ሀብት ለመስራት መጀመሪያ ተዳፋታማና ጎርፍ የበላውን መሬት አጠናነ ያው በውይት እንዲ ጀመር አደረግነ ዛሬ ወይ ስራ ማሁን እየሰራን እያለ ነው እና ህዙ በተነሳሽነት በራሱ ፍላጎት ንብረቱን ለመጠበቅ ተፈጥሮ ሀብቱን እንዴት እንደሚሰራ ዛሬ በንቅናቄ በራሱ ፍላጎት ወጦ ይሄው እየሰራ ይገኛል የተፈጥሮ ሀብት የራሳችን ነው ሁሉም ያው በኔ ቡድን ያለውን በንቅናቄ ነው ይዘን ይወጣነ ጀመሪያም ሰርተናም ራሱ ይሄንን ምን ጀመር ምኛን ነው ይወጣነ ታዚያኔ እንደውም ባንድ ቀን ነው መፈልግ ቀደሜ ወደልማታችን ይሄንን ጨርሰነ ወደፊት ራሱ እንደገና እኛም ሰርተ እንድንለወጥ የሚል ሀሳብን ያለን የተፈጥሮ ሀብትን ስራ በአጭር ቀን ሰርተው ወደ ሌሎች የልማት ስራዎች መመለስ እንዳለባቸው የገለጹት አርሶ አደሮቹ የተሰሩ ተፋሰሶች ዘላቂነት እንዲኖራቸው አርሶ አደሮች ወስዶ ሊሰራ ይገባልም ብለዋል ተፈጥሮ ሀብት ስራ ስንሰራ ከብቱ አፈሩ እንዳይሸረሽረው ከብት አሁን እናስጠብቀዋለን አሁን ከዛሬ ቀን ጀምሮ ስንትር ከን እንደወጣበት በባለቤትነት ሰውየው እንዲጠብቀውና እንዲያስጠብቀው ይደረጋል ከነገ ጀምሮ ያው እርከኑ ሲወጣ የሌላ ከብትም ሆነ የራሱ ከብት ገብቶ እንዳይሽርሽሮ እናደርጋለን የጃጅራብ ቀበሌ የሰብል ልማት ባለሙያ አቶ ባንተ ጊዜን ቻለው እንደተናገሩት በገበሌው ሶስት ተፋሰሶች ላይ ከ መቶ በላይ የሚሰራ የሰው ኃይል በመለየት የተፈጥሮ ሀብት ስራው መጀመሩን ገልጸው በዚህ ተፋሰስ ከ41 ሄክታር በላይ ማሳ ማልማት ተዘጋጅተናል ብለዋል ከሶስት ተፋሳሶች መካከል እዚህ ወል ማደግ ተፋሰስ ነው የሰው ሀይል ለይተናል የሚሰራውን ፊዚካል ስራ ለይተናል በዚህ ውስጥ ግን ሰዎችን ያው በመግባባት እና በመነጋገር እንደኛ ቀበሌ ወደ 673 የሚሆኑ ማውራ በወራዎችን ለይተን ያው ወደ ስራ የገባንበትና የተግባባን ሁኔታ አለ ከዚህ ጋር ተያይዞ ወጣቶችንም ለይተናል እንደዚህ ተፋሰስ ልማት ወደ ሁለት ቀን የሚፈጅ የስራ ቀናት አለን ሷ ተፋሰስ ወደ 41 ነጥብ 9 የሚሆን ሄክታር ማሳና ለማለም ብለን አስበናል የተፈጥሮ ሀብት ስራን በንቅናቄ ለመስራት የቅድመ ዝግጅት ስራ መሰራቱንና ከ 2090 ሄክታር በላይ መሬት ያፈርነው አቀባ ስራ መሰራቱን የገለጹት ደግሞ የወረዳው ግብርና ጽፈት ቤት ኃላፊ አቶ መኩሬው ገበየው ናቸው የተፈጥሮ ሀብት ስራ በዚህ አመት ከ32000 በላይ የሰው ኃይል ለስራ ተይቷል በ65 ተፋስ ላይ ስራ ይኖራል በ29 ሄክታር በላይ ደግሞ የአፈርና አቀባ ስራ የተለያዩ ስትራክቸሮች የሚሰሩባቸው ይኖሩናል ማለት ነው ይህንን ለማሳለጥ በሚል ከወረዳ እስከቀብ ድረስ የተለያዩ መድረኮችን አስኪደን ጥር 15 የአፈርና አቀባ ስራ ጀምረናል የባለሙያ ስልጠና የአደረጃጀቶች ልየታ የሚሰሩ ተፋሶችን መለየት ስራ ተሰርቶ የተሻለ ዘላቂነትንም ጭምር ታሳቢ ያደረገ ስራ ለመስራት ዝግጅት አድርገናል የተፈጥሮ ስራን በመስራት በየቀበሌ ሞዴል ተፋሰሶችን በመፍጠር ለወጣቶች የስራ ድል ለመፍጠር ና የአርሶ አደሮችን ተጠቃሚነት ለማረጋገጥ ከአጋር አካላት ጋር በቅንይት እየተሰራ መሆኑንም ተናግረዋል ተፋሰስ ስራ ጠቃሜታው ሁለንተናዊ ስለሆነ ይህን የተገነዘበ ስራ መስራት አለብን ብለን በየቀበሌዎች ቢያንስ አንዳንድ ሞዴል ተፋስ መፈጠር አለበት ብለን እናስባለን ሞዴል ተፋሰስ የሚፈጠረው ምንድን ነው ከተባለ ስራ የሚፈጠርበት የአርሶ አደሩን ተጠቃሚ ኢኮኖሚ ተጠቃሚነት የሚያረጋግጥበት አፈር ለምነት የሚያሻሽልበት የእንስሳት መኖ ምንጭ የሚሆንበት ማለት ነው ስለዚህ ይህንን መሰረት ያደረገ መሆን አለበት በሚል በንቅናቄ ጀመር ነው ስለሆነ ሁለንተ የሆነ ቁርጠኝነት አለ በዚህም በቅርብ ጊዜ የተሰሩት እንደሞ ከጠበቅ አንጻር የተሻለ እንቅስቃሴ አለን ብለን እናስባለን በዚህ መንገድ ይሄን ያለ